بسم الله الرحمن الرحيم አይደነው ደህነት የሰዎች መለኪያው ባለንበት ዘመን ወነት መናገር አይደለም መታመን አይደለም በተውሂድ በሱና ላይ መጽናት ሀገር ካገር ሄዶ ሰዎችን ማቃናት ወደ ሀቅ መጮህ አይደለም መጣራት አይደለም የሰዎች መለኪያን ይስጥሩ አይደለም የሰዎች መለኪያን ይስጥሩ አይደለም ወጫዊ ገጽታው ማማሩ አይደለም በእምነቱ መጽናት መጠንከሩ አይደለም በጭራሽ ሰው የሆንክ ሁሉ ራስን ጠርጥር ገንዘብ ብቻ ሆኗል የሰውነት ምስጢር የሰዎች መለኪያው ሆኗል ወርቅና ብር ዲያስፖራነት ነው ሰውን የሚያስከብር ሚሊየነር ከሆንክ መልክህም ባያምር ሽማግሌም ብትሆን ገጽህም ያሳፍር የሌለም ብትሰራ ቢዳአም ብትፈጥር ጸጉርህ ቢበላለጥ ሁኔታህ ቢያስጠላ የእምነት ግርማ ሞገስ ከፊት ቢከላ እድሜህም ቢገፋ ወገብህ ቢታጠፍ መቆም ቢያቅትህም ዛትህ ቢዝለፈለፍ የትዳር ፍላጎት ዓላማ አንተ ካለህ የውስጥ ስሜትህ ሞራሉ ካስቻለ ከፈለክበት ቤት ምረጥና ግባ ከቷት መልስ ምሽ ነው መርሃባ አሁን ትችላለህ ቶሎ ሂድና ግባ ግን ያ ምስኪን ወጣት ታታሪው ለድሉ ለጋድሜ ላይ ያለው ደማቅ ብርሃኑ ቁርአን ያከዘው ጀግናው የዘመኑ የመተዳደሪያ ቢኖረው መነሾ አይሰጥም እሱ ሚሊየነር ሳትሆን በሚላጉል ቁርሾ እሱ የፈለጋት ልጅቷን ወስና እሱ የፈለጋት ልጅቷን ወስና ተናግሮ አሳምሯት በነብዩ ሱና አደጉን ጠብቆ ጻንቶ በስልምና ታግሶ ቆይቶ በተፈድ በሱና ላገባና ግሎ ላገባና ብሎ ሁሉን አዘጋጅቶ ዶርሞን ያጸዳ በደስታ ተመልቶ እሱ አሽ ብላለች እንዲያልኝ ከቶ ብሎ ተስፋ ጥሎ በደስታ ረክቶ ልጃቸውን ሰጡኝ ያድርጋታል አለ ወጓይ ቀርቦና ሲልክሽማግሌ ላንተ ማን ሰጠው ይላል በተሰቡ በምን ነው ሚዛ ምንድነው ቀለቡ ብለው ሲመለሱት ሽማግሌዎችን እናትና አባቷ ሚሆነው አልሆን ሲል ስታብድ ልጅቷ ከዚያ ይሄውጣ በስሜት ተነድቶ እምነቱን ይጥላል ተሽከርካሪ ገስቶ ጸውሩን ይፈረዛል ይፈታል ቀበቶ አው ግን አስተውልልኝ የዚህ ሁሉ ምክንያት ብር ነው ሰበቡ ወጣት ከወጣት ጋር እንዳይናበቡ በተውሂድ በሱና ደግሞ እንዳይጋቡ ድብቁ ፈተና ገንዘብ ነው ሰበቡ እንዳይመስልህ ጭራሽ ብቸኛ የሆኑት ከሐላል ርቀው አይደለም የነብይን ሱናቸው ንቀው ብቸኛ የሆኑት ሐላል حرام አውቀው ምስኪን ተብለው ነው በሰዎች ተነቀው ግናብሽር ጀግናይል ግናብሽር አደራ የገንዘብ ችግር አንተና ይጎዳህም በጀሃነም እንጂ ጌታ በድህነት አላስፈራራህም ግን ምን ታደርጋለህ እንደ ሀገር አፍራሽ እንደ አረመኔነት እንደ ጭብርባሪዎች ደግሞ እንደ ድህነት ባለንበት ዘመን አይብ ነው ድህነት መታሰቢያነቱ በገንዘብ ምክንያት ስነልቦናው ጥቃት ለደረሰባቸው ሙስሊም ወጣቶች ይሁንልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ